ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ የምናየው የኢንተርሚዲየት አካውንቲንግ ቻፕተር 5 ሶስተኛውን ክፍል ነው valuation of property plant and equipment ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ ቤተሰብ መሆን ትችላላችሁ ኦኬ valuation ስንል ምን ማለት ነው valuation ስንል how we can record the property plant and equipment when we purchase them when we acquire በመንገዛቸው ጊዜ ፐርቼዝ በመናረጋቸው ጊዜ እንዴት ነው ሪከርድ በመናረጋቸው እንዴት በምን አማውንት ነው ሜዠር በመናረጋቸው ምንለው ነው valuation ነው ስለዚህ it can be at the fair value of what they give up and at the value of the fair value of the asset received በሁለቱ መሰረት ሜዠር እናረጋለን at the fair value of what they give up ማለት ለምሳሌ በካሽ ስንከፍል የሰጠነው የካሽ መጠን የአሴቱ ቫልዩ ሆነና በሱ ሪከርድ እናረጋለን አንዳንድ ጊዜ ደግሞ የካሽ መጠኑ ማይታወቅ ከሆነ ማርኬት ላይ ባለው በአሴቱ የፌር ማርኬት ቫልዩ ዲተርማይን እናረጋለን ማለት ለምሳሌ if we purchase a land በ100,000 ብር ብንገዛ የሰጠነው ጊቭ አፕ ይታወቃል ምን ያክል አማውንት ለዚህ አሴት እንደከፈልን ይታወቃል ስለዚህ ያ የከፈልነው አማውንት የአሴቱ ቫልዩ ለማድረግ እንጠቀምበታለን ስለዚህ ላንድን ዴቢት እናረግና ካሽን ክሬዲት እናረጋለን ማለት ሁለተኛው if we purchase property plant and equipment with cash discount የምንገዛበት ፕሮፐርቲ ላይ ካሽ ዲስካውንት ካለን ለምሳሌ እኛ በ100,000 ብር ገዝተን ነገር ግን እዳችንን ስንከፍል ካሽ ዲስካውንት 2,000-3,000 ብር የምናገኝ ከሆነ ይቺ ካሽ ዲስካውንት ያገኘናት ከpurchasing price of the property ላይ ቀንሰን ነው ሪፖርት ማድረግ ያለብን ነው ሶስተኛ we may purchase asset by deferring a payment contract deferred payment contract ማለት rather than paying cash በካሽ ከምንከፍል ይልቅ ሎንግ ተርም ክሬዲት አግሪመንት በመስጠት በዛ ፊክስድ አሴት ልንገዛ እንችላለን ስለዚህ በዚህ ጊዜ ምን እንደምናደርገው ማለት ነው if we deferring a payment for purchasing of a PPE we can use a present value of that amount ማለት ለምሳሌ asset purchased or long term credit contract are valued at a present value of consideration exchange ማለት የዛሬ 5 አመት 100,000 ብር ከፍላችኋለሁ ብለን ከሆነ ዛሬ ላይ አሴቱን የምንገዛው ይህ አሴት ዛሬ ላይ መመዝገብ ያለበት የዛሬ 5 አመትን ከፍላችኋለን ባላቸው ዋጋ ሳይሆን ወደ present value ኮንሲደር አድርገን time value of money ኮንሲደር አድርገን ወደ present value አምጥተን ነው ማለት ለምሳሌ ካምፓኒ ኢሹ ይሄ ካምፓኒ አንድ ፕሮፐርቲ ለኢኩዊፕመንት ለመግዛት የ100 ብር ዜሮ ኢንተረስት ቢሪንግ ኖት ፔብል ነው ኢሹ ያደረገው ዘን 100,000 ብር ለመክፈል መቼ within 5 year ማለት በ5 አመት ውስጥ 100,000 ለመክፈል then ዲስካውንት ሬቱ ምን ያክል ነው 10% ነው and አግሪመንታቸው ምንድነው በየአመቱ 20,000 ኢንስቶልመንት ፔመንት እየከፈልን እንድንጨርስ ነው ነገር ግን ዛሬ ላይ ፕሮፐርቲውን ገዝተናል ኢኩዊፕመንቱን ክፍያ የምንከፍለው 100,000 ብር ነው በየአመቱ 20,000 ብር እያደረግን ስለዚህ በዚህ ጊዜ የኢኩዊፕመንቱ ቫልዩ ምን ያክል ይሆናል ነው ስለዚህ ይሄንን ዲተርማይን ለማድረግ present value annuity formula እንጠቀማለን present value annuity formula annuity due የሚል ነገር time value of money ሰራውት አንድ ቻፕተር አለ ፋይናንሻል ማኔጅመንት ላይ እሱን ብታዩ በለጠ ግልጽ ይሆናል ስለዚህ የዛሬ 5 አመት የሚከፈል 100,000 ብር አለ ነገር ግን በየአመቱ 20,000 ብር እያደረግን ነው የምንከፍለው ስለዚህ ወደ present value ስናመጣው እዚህ ጋር ባስቀምጥኩላችሁ ፎርሙላ ወደ present value ስናመጣው ምን ይሆናል ማለት ነው ወደ present በዚህ ፎርሙላ ተጠቅመን ወደ present value ስናመጣው ኮንስታንት ፔመንቷ 20,000 ብር ነች multiplied by 1 minus 1 over 1 plus r ዲስካውንት ሬቱ ነው n ደግሞ numbers of year ነው 5 ማለት ስለዚህ ስናመጣው ስንት ይሆናል ማለት ነው 75,816 ምን ማለት ነው የዛሬ 5 አመት የሚከፈለው 100,000 ብር ከዛሬ ጋር 75,816 ብር ጋር እኩል ነው ማለት ነው ስለዚህ አሴቱ ትክክለኛ ቫልዩ መደረግ ያለበት በፕሬዘንት ቫልዩ ስለሆነ በ100,000 ብር ሳይሆን በዚህ አማውንት እናስቀምጣለን ማለት ዜን በየአመቱ 20,000 ብር እንከፍላለን ስለዚህ ያቺን 20,000 ብር የምንከፍላትን 20,000 ብር ክሬዲት እናረጋለን ዜን ኢንተረስት ደግሞ እንከፍላለን 10% ወይም ዲስካውንት ሬት ስላለ አሞርታይዝድ የሆነ ስለሚሄድ ማለት ነው ስለዚህ ምን እናረጋለን የኢኩዊፕመንቱን ቫልዩ በ10% እና ባዛና ኢንተረስት ሬቷን እናገኛለን 75,816ን በ10% ስናባዛው 75,582 ይሆናል ዜን በሁለቱ መካከል በ20,000 እና በ7,582 መካከል ያለው ኖት ፔብል
ሆኖ እንዲህ ያለ ለስንት ዓመት ይሄዳል ማለት ነው ለ5 ዓመት ይቀጥላል ለምሳሌ ሁለተኛ ዓመቱን ስናይ ተመሳሳይ 75816 ነበረ ቀድመን ኖት ፔብል 12000 የመጀመሪያው ዓመት ላይ የኖት ፔብል አማውንት 12416 ስለሆነ እሱን እንቀንስና በ10% ስናባዛው የምንከፍለውን የኢንተረስት አማውንት እናገኛለን ዜን እቺ 20000 ኮንስታንት ነች ከዚህ 20000 ውስጥ የተወሰነ ፖርሽኑ የእዳችን መክፈያ የተወሰነ ፖርሽኑ የኢንተረስት መክፈያ ነው ይሄ አሞርታይዜሽን ስኬጁል ላይ ያየነው ማለት ስለዚህ ሁለተኛ ዓመት ደግሞ በዚህ መልክ እንከፍላለን ማለት ነው ሶስተኛ ዓመት አራተኛ ዓመት እንደዚህ ያለ ይሄዳል ነገር ግን አሴቱ ቫልዩ መደረግ ያለበት ሪከርድ መደረግ ያለበት 100,000 ብር ሳይሆን ወደ ፕሬዘንት ቫልዩ ባመጣ ነው በ7500 ነው ማለት if we purchase with deferred payment ማለት Okay, next, sometimes we may acquiring a numbers of assets by using a single price. These types of purchase which is known as lump sum purchase in the law. Lump sum purchase in the law. If we are acquiring more than one, more than two assets with a single price. So let's allocating the total costs or that a single price among the various assets on the basis of the relative fair market value. So let's say ሶስት assets በአንድ ዋጋ ገዝተናል ስለዚህ ያቺ ዋጋ ለሶስቱ ስንት ተደርሳቸዋለች ቢለው አሎኬት መደረግ አለበት አሎኬት ለማድረግ ደግሞ የምንጠቀመው ፌር ማርኬት ቫልዩአቸው ነው ማለት ለምሳሌ ABC ካምፓኒ decided to purchase inventory land and building by 80,000 ብር ሶስቱንም አሴት በ80,000 ብር ነው የገዛው ስለዚህ ከዚህ 80,000 ብር ውስጥ የላንድ ምን ያክል ነው የቢልዲንግ ምን ያክል ነው የኢንቨንተሪ ምን ያክል ነው የሚለው ለማወቅ ቡክ ቫልዩ እና ፌር ቫልዩ ተሰጥቶናል እኛ የምንጠቀመው ለዚህ አሎኬሽን ፌር ቫልዩ ነው ስለዚህ የፌር ቫልዩ ስንደምራቸው ሶስቱ ስንት ይሆናሉ 100,000 ይሆናል ስለዚህ 25,000 የኢንቨንተሪ ለማግኘት 25,000 ሲካፈል ለ100,000 ሲባዛ ፕራይሱ የላንድን ደግሞ ለማግኘት 25,000 ስለሆነ 25,000 ሲካፈል 100,000 ሲባዛ በ80,000 20,000 ይሆናል የቢልዲንግም ተመሳሳይ ስለዚህ ምን አደረግን ማለት ነው ከ80,000 ውስጥ 20,000 ለኢንቨንተሪ ሰጠን 20,000 ለላንድ ሰጠን 40,000 ለምን ሰጠ ማለት ነው ለቢልዲንግ ስለዚህ ሪካርድ ስናደርገው በዚህ መልክ እንመዘግበዋለን ማለት ነው valuations of this asset if we purchase on lump sum purchase በዚህ ልክ እንመዘግበዋለን ማለት ነው okay sometimes rather than paying cash በካሽ ከምንከፍል ይልቅ ወይ deferred payment ወይም ደግሞ lump sum ከሚሆን ይልቅ ደግሞ ምን ልናደርግ እንችላለን we may acquiring a fixed asset by issuing share የአክሲዮን አክሲዮንን ኢሹ በማድረግ አሴቶችን አኳየር ልናደርግ እንችላለን ስለዚህ በዚህ ጊዜ ደግሞ ምን እንደምናደርገው the fair market value ወይም ደግሞ the value of asset it must be equal with the market price of the share ከሼሩ ማርኬት ፕራይስ ጋር እኩል መሆን አለበት ማለት the market price of the share issued in a fair value indications the cost of the property acquired ለምሳሌ upgrade living company decided to purchase some adjacent land for expansion of its carpets and cabinet operations ስለዚህ ለስራ ማስፋፋያ የሚሆን ተጨማሪ መሬት መግዛት ፈልጓል in the lie of cash for land the company issued land company ምን ያክል አክሲዮኖች ኢሹ ተደርጓል ይሄንን መሬት ለመግዛት 5000 ordinary ሼሮች preferred አይደሉ ordinary shareholder የሼር አክሲዮኖች ኢሹ ተደርጓል per value ስንት ነው ትክክለኛ የፐር ቫልዩአቸው 10 ነው ነገር ግን ማርኬት ላይ በስንት ይሸጣሉ በ12 ብር ይሸጣሉ ስለዚህ 5000 አክሲዮኖችን ኢሹ በማድረግ መሬት ለመግዛት ነው ይህ ድርጅት ያሰበው ስለዚህ እነዚህ 5000 አክሲዮኖች ማርኬት ፕራይሳቸው 12 ነው ነገር ግን ፐር ቫልዩአቸው 10 ነው ስለዚህ always ላንዱን ሜጀር ብናረጋው ምን ብለናል ፌር ማርኬት ቫልዩ ስለምንጠቀም በማርኬት ፕራይሱ ነው ሜጀር ብናረጋው ስለዚህ 5000 ሲባዛ በ12 አደረግ ለምን ማርኬት ፕራይስ ኦፍ ዘ ሼር 12 ስለሆነ ዜን ሼር ካፒታል ኦርዲነሪ የምንለው ደግሞ ይሄ ደግሞ 5000 ሲባዛ በ10 በፐር ቫልዩ ነው በፐር ቫልዩ ነው የምናባዛው 5000 ሲባዛ በ10 ትክክለኛ የኦርዲነሪ ሼር ቫልዩ ስንት ነው 50,000 ዜን ሼር ፕሪሚየም መሬቱን ለመግዛት ስንል ከፐር ቫልዩ በላይ ለሼር ሆልደር ለመሬቱ ለሚሸጡልን ሰዎች አክሲዮን ሰጥተናል ያ የከፈልነው ደግሞ የሰጠናቸው አክሲዮን ደግሞ ሼር ፕሪሚየም ኦርዲነሪ ይባላል 10,000 መጣ እንዴት ነው 10,000 የመጣው በፐር ቫልዩ እና በማርኬት ቫልዩ መካከል ያለችው ልዩነት ስንት ነች 2 ነች 2 ሲባዛ በ5000 2 ሲባዛ በ5000 ስንት ይሰጠናል 10,000 ይሰጠናል ማለት
if the market cannot determine the fair value of ordinary share exchange based on the market price, it must be estimate the fair value of the property. ስለዚህ market price of the share የማይታወቅ ለምሳሌ 12 እዚህ ጋር ምዳት ማትሰጠን ከሆነ የአሴቱን fair market value determine አድርገን በዛ ልክ ሪከርድ እናደርጋለን ማለት ነው። ኦኬ again sometimes እንደቀደም እንዳልነው በካሽ ከምንገዛ ይልቅ ወይም ደግሞ deferred payment ወይ በላምፕ ሰም ወይ በሼር ኢሹ ከምናደርግ ደግሞ ምን ልናደርግ እንችላለን? exchange of non monetary asset. We can give our old assets and we may receive our new asset ማለት ስለዚህ በዚህም ጊዜ ቅድም እንዳልነው the value of the property it depends on the value of the asset that we give up and the value of asset that we received ማለት ከሁለት አንዱ ትክክለኛ በሆነው measurement the value of asset measure ይደረጋል። ነገር ግን exchange of property ሲኖር always መመለስ ያለብን ነገር ምን አለ? companies should recognize immediately any gain and loss on exchange when the transaction has commercial substance. ይሄንን ኤክስቼንጅ በመናረግበት ጊዜ አሮጌ አሴት ሰተን የሆነ ብር ጨምረን አዲስ አሴት አኳየር በመናረግበት ጊዜ ይሄ ትራንዛክሽን ምን መሆን አለበት ነው? ኮሜርሻል ሰብስታንስ ሊኖረው ይገባል። ኮሜርሻል ሰብስታንስ ምን ማለት ነው? the transaction if the future cash flow change are the results of the transaction, which means ዛሬ ላይ ኤክስቼንጅ ያደረግነው ይህ ፕሮፐርቲ የወደፊት ካሽ ፍሎአችንን የሚያሳድግና የወደፊት ካሽ ፍሎአችንን የሚጨምር ከሆነ we can say that this transaction which is commercial substance because ለራሳችን ጥቅም ስንል ነው ኤክስቼንጅ የምናደርገው ማንንም እንትን ለማለት ሳይሆን የወደፊት የካሽ ፍሎአችን ከፍ እንዲል ነው። ስለዚህ ምን አለው ማለት ኮሜርሻል ሰብስታንስ አለው። ኮሜርሻል ሰብስታንስ አለው። two parties have economical position changes the transaction has commercial substance. ስለዚህ ያኛውን ፓርቲ የራሱን ጥቅም ለማስጠበቅ ነው፣ ይሄኛውን ፓርቲ የራሱን ጥቅም ለማስጠበቅ ነው። ስለዚህ በሁለት መካከል የሚደረግ ከሆነ ኮሜርሻል ሰብስታንስ እንለዋለን። ይህ ኮሜርሻል ሰብስታንስ ኤክስቼንጁ ኮሜርሻል ሰብስታንስ ካለው ጌን ኤንድ ሎስ በኤክስቼንጁ መካከል የሚፈጠረው ጌን ኤንድ ሎስ immediately recognized ይደረጋል። but if exchange or lack of commercial substance ካለው ወይም ደግሞ የቃል ውጡ የኮሜርሻል ሰብስታንስ ችግር ካለበት ግን ሎሱ immediately መዘገባል፣ ጌኑ ግን ዲፈርድ ይደረጋል፣ ወደፊት ዲፈርድ ይደረጋል። እናያለን በኤግዛምፕል። ኦኬ exchange or loss situation እናያለን። companies recognize loss immediately whether the exchange has commercial substance or not። ቅድም እንዳልነው commercial substance ቢኖረውም ባይኖረውም loss immediately መመዝገብ አለበት if it is happen on the exchange of the asset። ለምንድን ነው ይሄ የሚሆነው? companies should not value the asset more than their cash equivalent price ማለት ስለዚህ ፋይናንሻል ስቴትመንት ላይ የምናስቀምጠው የአሴቱ ቫልዩ ከምኑ መብለጥ የለበትም፣ ከካሽ ኢኩቫለንት ፕራይስ መብለጥ የለበትም። ምክንያቱም ያ ከሆነ ትክክለኛ ፕሬዘንት እያደረግነው አይደለም ማለት ነው። ሎስን ዲፈር ማድረግ አንችል። if the loss is differ the asset would be overstated on the financial statement ማለት ስለዚህ ምን እናደርጋለን ማለት ነው? lack of substance commercial substance ቢኖረውም ባይኖረውም we should be immediately record the loss when we exchange properties ማለት because financial statement ላይ አንድ asset value መደረግ ያለበት በካሽ ኢኩቫለንት ፕራይስ ነው አሁን ሊያወጣ በሚችለው ዋጋ መሆን ስላለበት ማለት። ኦኬ ለምሳሌ ኢንፎርሜሽን ፕሮሰሲንግ ኢንክ ትሬድ it is used machinery for new model at Jared Business Solution። ስለዚህ used machinery ምን ማድረግ ፈልጓል? መለወጥ ፈልጓል። and the exchange has commercial substance አለ። ይህ transaction commercial substance አለ። and the used machine የተጠቀምንበት used ማሽኑ book value ምን ያክል ነው? 8000። ነገር ግን book value እንዴት ነው የሚገኘው? cost minus accumulated depreciation ነው። ስለዚህ 12000 ነበር ኮስቱ 4000 accumulated depreciation አለው። ስለዚህ book value ምን ያክል ሆነ ማለት ነው? 8000 ሆነ ማለት ነው። and the fair market value ይህ አሴት ደግሞ used የሆነው አሴት ገበያ ላይ አሁን ብንሸጠው ምን ያክል ያወጣል? 6000 ያወጣል። then the new model አዲሱ የምንፈልገው ደግሞ ምን ያክል ነው እየተሸጠ ያለው ገበያ ላይ? listed price ምን ያክል ነው? 16000። so Jared give information processing a trade allowance of 9000 for used machinery።
ስለዚህ አዲሱን ማሽን የሚሰጠው ድርጅት ምን ብሏል? አሮጌውን በስንት ሂሳብ ሊወስድለት አስቧል? ትሬዲንግ አላዋንስ የምንለው ሄድ ነው። the old ወይም used ማሽነሪውን በምን ያክል ሂሳብ ሊወስድለት ተስማምቷል? በ9000 ሊወስድልን ተስማምቷል። ስለዚህ እንዴት አድርገን ሪከርድ እናደርገዋለን ነው። እንዴት አድርገን ሪከርድ እናደርገዋለን? ስለዚህ ምን እናደርጋለን? ፈርስት ሊስትድ ፕራይስ ኦፍ ዘ ኒው ማሽን እናስቀምጣለን። ስንት ነበር? ትክክለኛው ባንለዋወጥ ኖሮ አዲሱ ማሽነሪ ገበያ ላይ በስንት ይሸጥ ነበር? በ16000። ኦኬ አሮጌውን የኛን አሴት የኛን ዩዝድ ማሽን በስንት ወስዶልናል? ትሬዲንግ አላዋንስ የምንላት 9000 ወስዶልናል። ስለዚህ ስንት ብር መጨመር አለብን ማለት ነው? ከ19000 9000ን አሮጌውን አሴት እንደ 9000 ብር ከወሰደልን ምን ያክል ካሽ መጨመር አለብን ማለት ነው? እኛ 7000 ብር ካሽ መጨመር አለብን። ኦኬ ዜን ፌር ቫልዩ ኦፍ ዩዝድ ማሽኑ ደግሞ ምን ያክል ነበር? የማርኬቱ የዩዝድ አሴቱ ፌር ማርኬት ቫልዩ ስንት ነበር? 7000 ሆነ። ስለዚህ አዲሱ ያገኘነው አሴት ኒው ሞዴል ማሽናችን ፋይናንሻል ስቴትመንት ላይ መቀመጥ ያለበት በስንት ነው ማለት ነው? በ13000 ነው። ምክንያቱም ፌር ማርኬት ቫልዩ 6 ነው የኦልዱ፣ ካሽ የጨመርነው 7000 ነው። ስለዚህ የአሴቱ ኒው ኮስት ኦፍ ዘ አሴት it will be 13000 ማለት። ጌን ነው ሎስ ነው የሚለውን ለማወቅ ደግሞ ምን እንደምናደርገው ቡክ ቫልዩን እና ፌር ማርኬት ቫልዩን ነው የምናነጻጽረው። 6000 ብር ያወጣል ብለን ነው 8000 ብር ያወጣል ብለን ቡካችን ላይ ቡክ ቫልዩ ላይ መዘገብነው። አሁን ግን ማርኬት ላይ በ6000 ብር እየተሸጠ ነው። ስለዚህ ምን አለ ማለት ሎስ 2000 አለ። ምክንያቱም እኛ ፋይናንሻል ስቴትመንት ላይ 8000 ብር ዋጋ ያወጣል ብለን የመዘገብነው አንድ አሴት ገበያው ላይ በ6000 ብር እየተሸጠ ስለሆነ 2000 ብር ምን ይሆናል ማለት ነው? ሎስ ይሆናል። ስለዚህ ሪከርድ ስናደርግ ምን እናደርጋለን? ኢኩዊፕመንት ኒው ኢኩዊፕመንት ማለት አዲሱ ኢኩዊፕመንት ነው። ዜን አኮሙሌት ዲፕሪሲዬሽን የማን ነው? የኦልድ ኢኩዊፕመንት አኮሙሌት ዲፕሪሲዬሽን ሎስ 2000 አጋጥሞናል በዚህ ኤክስቼንጅ አማካኝነት። ዜን የኮስቱ ይሄ ደግሞ የትኛው ነው? የኦልዱ ነው። የኦልድ አሴቱ የዩዝድ ማሽኑ ኮስት። ዜን ካሽ ፔድ ምን ያክል ነው ተጨማሪ ካሽ የከፈልነው? 7000። ስለዚህ በዚህ መልክ እንመዘግበዋለን ማለት ነው if there is any loss ማለት። ኦኬ there may be gain situation አይደል? gain situation ደግሞ ሊኖር ይችላል። on gain situation companies usually record the cost of non-monetary asset acquired in exchange for another non-monetary asset at the fair value of the asset give up immediately recognized again ማለት። ለምሳሌ ኢንተርስቴት ትራንስፖርቴሽን ካምፓኒ ኤክስቼንጅ the numbers of used truck plus cash for semi truck ነው። ስለዚህ ያገለገሉ ትራኮች ላይ የተወሰነ ካሽ ጨምረን ምን ፈልገን ነው? ሰሚ ትራክ መውሰድ ፈልጓል ይህ ካምፓኒ። ስለዚህ the used trucks ያገለገሉት ትራኮች ቡክ ቫልዩአቸው ስንት ነው? 42000 ነው። ኮስታቸው ስንት ነበር? 64000። አኮሙሌት ዲፕሪሲዬሽናቸው 22000። ስለዚህ 64000 ሲቀነስ 22000 ቡክ ቫልዩ ኦፍ ዘ አሴት 42000 ሆኗል። ዜን ኢንተርስቴት ፐርቼዝ ኤጀንት experienced in the second market indicate the used truck had the fair market value። ይሄ ዩዝድ ትራክ ገበያ ላይ በስንት እየተሸጠ ነው? ፌር ማርኬት ቫልዩ በ49000 እየተሸጠ ነው። ኦኬ in addition to that the truck in interstate must be paid 11000 as a cash for semi truck ማለት። ስለዚህ ፌር ማርኬት ቫልዩ የኦልድ ትራኮቹ 49000 ነው። እነዚህ ላይ ደግሞ ስንት ብር መጨመር አለብን ነው? 11000 ብር መጨመር አለብን። ኦኬ ስለዚህ ኦልዌይስ በኤክስቼንጅ ጊዜ የኮስት ኦፍ ኒው አሴትን አኳየር የምናደርገው በኤክስቼንጁ አኳየር የምናደርገው ኮስት ኦፍ ኒው አሴት፣ ኮስት ኦፍ ኒው ኢኩዊፕመንት፣ ኮስት ኦፍ ኒው ቢልዲንግ ሊሆን ይችላል። አኳየር የምናደርገውን አሴት ኮስቱን የምናገኘው ፌር ማርኬት ቫልዩ ኦፍ ኦልድ አሴት ፕላስ አወር ካሽ ፔመንት ነው። የቅድሙም ኤግዛምፕል ላይ ጀስት ላይ ኤግዚስት ነው ያደረግነው። ስለዚህ ፌር ማርኬት ቫልዩ 49000 ነው፣ ካሽ ፔዱ 11000 ነው። አጠቃላይ ምን ያክል ይሆናል ማለት ነው? የአዲሱ አሴት ቫልዩ ወይም ሪከርድ የምናደርግበት ኮስት 60000 ይሆናል ማለት። ኦኬ ጌን ነው ሎስ ነው የሚለውን ለማነጻጸር አሁንም ፌር ማርኬት ቫልዩን ከቡክ ቫልዩ ጋር ነው የምናነጻጽረው። ምን ማለት ነው? 42000 ያወጣል ያለው መዝገባችን ላይ 42000 ያወጣል ያለው አንድ አሴት ገበያው ላይ ግን በስንት የተሸጠ ነው? በ49000 ብር የተሸጠ ነው።
ስለዚህ ምን ያክል ብር ጌን አግኝተናል ማለት ነው 7000 ጌን አግኝተናል ማለት ነው ዜን ሪከርድ ስናደርገው ሰሚ ትራክ ኒው ነው አዲሱ ቅድም ያገኘና 60 እናደርጋለን accumulated depreciation 22000 ነው and track used old ትራኮቹ ምን ያክል ናቸው ኮስታቸው 64000 ነው እዚህ ጋርም ሰጥቶናል ዜን gain and loss ቅድም ያገኝተናል gain ነው 7000 ካሽ ተጨማሪ ካሽ ከፍለናል ተጨማሪ ካሽ ስንት ነው የከፈልነው ተጨማሪ ካሽ 11000 ከፍለናል ስለዚህ gainም lossም በሚሆንበት ጊዜ commercial substance ካለው በዚህ ልክ ሪከርድ እናደርገዋለን but if there is lack of commercial substance ይህ ትራንዛክሽን የኮሜርሻል ሰብስታንስ ላክ የሚያደርግ ከሆነ ሎሱ ኢሚዲየትሊ መዘገባል ጌኑ ግን ዲፈር ይደረጋል እናየዋለን lack of commercial substance ካለ now assume interstate transportation company exchange lack of commercial substance on this exchange ስለዚህ በዚህ ጊዜ 7000 ጌኗ recognized አትሆንም but it used to reducing the cost of new asset ማለት የኮስት ኦፍ ኒው አሴቱን እንደ ኮስት እንቀንስበታለን እንጂ ሪኮግናይዝድ አናደርግበትም ማለት ስለዚህ ምን እናደርጋለን ማለት ሪከርድ ስናደርግ ጌን ብለን መዘግባት የነበረችውን እዚህ ጋር ክሬዲት ላይ መዘግባት የነበረችውን ጌን እናጠፋና ይሄን 60000 ብለን ነበር የመዘገብነው ኮሜርሻል ሰብስታንስ ላይ ነው ይሄን 60000 ነበር ያለው ከዚህ ላይ 7000 እንቀንሳለን ስለዚህ ኮስት ኦፍ ኒው አሴት 53000 ይሆናል እዚህ ጋር ጌን ብለን ምን መዘግበው ክሬዲት ላይ ጌን ብለን ምን መዘግበው ነገር አይኖርም ማለት ነው ስለዚህ ዲፈር አደረግነው ማለት ነው we are not recognize this gain but we are used in order to reduce the cost of our new asset ማለት okay next sometimes we may acquiring asset by using a government grant በgovernment grant አሴቶችን አኳየር ልናደርግ እንችላለን ስለዚህ በዚህ ጊዜስ እንዴት ነው ሪከርድ የምናደርገው የሚለውን እናያለን ስለዚህ government grant ስንል ምን ማለት ነው government grants are assistance received from the government in the form of transferring of resource to the companies in return for past or future compliance with certain condition relating to operating activity of the company ስለዚህ የሆነ ነገር በማድረጋችን ምክንያት ወይም ወደፊት የሆነ ነገር እንድናረግ government የተለያዩ ግራንቶችን ለሀገር ውስጥ ለሚገኙ ድርጅቶች በገንዘብ ይሁን በካይንድ ይሁን በተለያየ በታክስ ቅነሳ ይሁን በተለያየ ነገር ምን ያደርጋል ይደግፋል በዚህ ጊዜም እንዴት ነው ሪከርድ ማድረግ ያለብን ነው ስለዚህ if we received an fixed asset የምንቀበል ከሆነ PPAዎችን የምንቀበል ከሆነ most companies use a fair value of the asset to establish a value on the book ማለት ነው ስለዚህ ፌር ማርኬት ቫልዩ ለምሳሌ አንድ የሆነ መሬት ቢሰጠን በገቨርንመንት ግራንት መሬት ብናገኝ ቡካችን ላይ ምን መዘግበው the fair market value of that asset እናወጣና ቡክ ቫልዩአችን ላይ እንመዘግባለን ነገር ግን ይሄንን ዴቢት አድርገን ስንመዘግብ ክሬዲትስ ምንድነው ማድረግ ያለብን የሚል ጥያቄ አለ በዚህ ላይ ደግሞ ሁለት አፕሮቾች አሉ ካፒታል ኦር ኢኩዊቲ አፕሮች እና ኢንካም አፕሮች የምንላቸው አሉ በገቨርንመንት ግራንት የሚገኘውን ይህንን ሪሶርስ ዴቢት ላይ የአሴቱን ፌር ማርኬት ቫልዩ ካስቀመጥን ክሬዲት ላይ ምን መመዝገብ አለበት የሚል ነው ስለዚህ ኢኩዊቲ አፕሮች ምንድነው የሚለው believe that the credit should be go direct to equity because of often no repayments of grant is expected ስለዚህ ይህ ከገቨርንመንት የምናገኘው ቀጥተኛ የሆነ ግራንት ምን መደረግ አለበት ቶታሊ ወደ ኢኩዊቲ መሄድ አለበት ነው ለምን ምንም አይነት ሪፔመንት ገቨርንመንት ግራንት ከሰጠን ለሪፔመንት የለው መልሰን አንከፍልም ስለዚህ ያገኘነው ቀጥታ የኢኩዊቲ ባላንስ መሆን አለበት in addition these grants are an incentive by the government they are not earned as a part of normal operation and should not offset expense of the operation on the income statement ስለዚህ ይህ ግራንት እንደ ኢንሴንቲቭ ለገቨርንመንት ስለተሰጠ በኖርማል ኦፕሬሽን ስላልሆነ ኢርን ያደርግነው ቀጥታ የኢኩዊቲ ባላንስን ከፍ ማድረግ አለበት ምክንያቱም ሪቬኑ ከሆነ ምን ይደረጋል በኤክስፔንስ እና ሪቬኑ ራሳቸው ምን ያደርጋሉ ኤክስፔንስ ካለ ሪቬኑ አለ ሪቬኑ ካለ ኤክስፔንስ አለ ይሄ ግን just like that አይደለም ምንም ኦፍሴት የሚያደርገው ኤክስፔንስ ስለሆነ የኢኩዊቲ ባላንስ መሆን አለበት ነው ሁለተኛው አፕሮች ደግሞ ኢንካም አፕሮች ነው they believe that the credit should be reported as revenue in the income statement የተቀበልነው ከገቨርንመንት ግራንት የምናገኘው
ማንኛውም ነገር እንደምን መመዝገብ አለበት ነው እንደ ሪቬኑ መመዝገብ አለበት ለምን government grant should not go directly to equity because the government is not a shareholder in addition most government grant have some conditions attached to them with likely affecting future expense ስለዚህ ኢንካም አፕሮች ደግሞ ምንድነው የሚለው ኖ ኢኩዊቲ ላይ በደመር የለበትም በገቨርንመንት ግራንት የምናገኘው ሪሶርስ ዴቢት ላይ አሴቱን እናደርጋለን ኢኩዊቲ ሜትር ምን ነበር ያለው ዴቢት ላይ አሴቱን አድርገን ክሬዲትም ሼር ሆልደር ኢኩዊቲ ማደግ አለበት ነው ኢንካም አፕሮች ደግሞ የሚለው ኖ ዴቢት ላይ አሴት ይሆንና ክሬዲቱ ላይ ግን ምን መሆን አለበት ሪቬኑ መሆን መቻል አለበት ለምን ገቨርንመንት ይጀመር ሼር ሆልደር አይደለም ሼር ሆልደር ካልሆነ ደግሞ የሚሰጠን ወደ ኢኩዊቲ መደመር የለበት ሲቀጥል ደግሞ ብዙ ጊዜ ማንኛውም አይነት የገቨርንመንት ግራንት እና ኢንሴንቲቭ የሚሰጠው የሆነ የሚጠበቅብን ኃላፊነት ሲኖር ነው ወደፊት ያን ደግሞ ኤክስፔንስ ኦፍሴት ያደርጋዋል የሚል እምነት ስላላቸው then they should therefore be report a grant revenue or deferred grant revenue and match with the association expense that will be occur future as the result of the grant ስለዚህ ግራንት እስከሰጡን ድረስ ወደፊት የሆነ ግዴታ የሆነ ኮሚትመንት ውስጥ የሆነ አገልግሎት መስጠቶች ሊከቱን ስለሚችሉ ለዛ የምናወጣውን ኤክስፔንስ ኦፍሴት ያደረግን እንደ ሪቬኑ መመዝገብ አለበት ነው ስለዚህ አይኤፍአርኤስም ሪኮመንድ የሚያደርገው ይህንን ኢንካም አፕሮች ነው ማለት ነው ለምሳሌ this company grant for lab equipment አግኝቷል AG company received 500,000 subsidy from the government to purchase land equipment on January 2 2015 ለላንድ ኢኩዊፕመንት ኮስቱ አጠቃላይ ስንት ነበር 2 ሚሊዮን ከዚህ ውስጥ ምን ያክሉ ነው በሰብሲዲያሪ በገቨርንመንት የተሰጠው 500,000 ዩዝፉል ላይፉ ስንት ነው 5 year ነው እና ዲፕሪሺየት የሚያደርገው ደግሞ በስትሬት ላይን ነው ተብለናል ስለዚህ በሁለት መንገድ ይህንን አሴት በመዝገብ ይችላል according to IFRS this company the first one credit deferred grant revenue ማለት እንደ liability መዘግበውና ለ5 አመት አገልግሎት በሰጠን ቁጥር ወደ ሪቬኑ እየቀየር ነው ከግራንት ሪቬኑ ወደ ሪቬኑ ዲፈርድ ግራንት ሪቬኑ ወደ ሪቬኑ እየቀየር ነው እንሄዳለን ሁለተኛው ደግሞ ሲጀመር ከኮስቱ ላይ ከ2 ሚሊዮን ላይ 500,000 ቀንሰን የላብ ኢኩዊፕመንት ዋጋ 1.5 ሚሊዮን ብለን መመዝገብ እንችላለን ስለዚህ the first option credit deferred grant revenue for a subsidiary and amortize the deferred grant revenue over 5 years amortize ስንል ለ5 አመት ብለን እንመዘግበውና በየአመቱ 100,000 ሊሆን ይችላል የሆነ አማውንት እየቀነሰው at the end of 5 years deferred grant revenue 0 እናደርገዋለን ሁለተኛው ኦፕሽን ደግሞ for subsidiary and depreciate this amount for 5 year period ነው so ከአሴቱ ላይ እንቀንስና just like depreciation ሌላውን ነገር እንሰራለን ለምሳሌ የመጀመሪያው ኦፕሽን ቢጠቀም if AG choose to record deferred revenue እንደ 500,000 ሪካርድ ቢያደርግ ምን አድርጎ ይመዘግባል መጀመሪያ ካሽ ዴቢት በስንት በ500,000 ዴቢት ይደረጋል ክሬዲት ላይ ምን ይመዘግባል ዲፈርድ ሪቬኑ ብለን ክሬዲት ላይ እንመዘግባለን 500,000 ስለዚህ ካሽ ዴቢት አደረግን ዲፈርድ ሪቬኑ ክሬዲት አደረግን ዜን አንድ አመት ባለቀ ቁጥር ምን ማድረግ አለብን የሆነ አማውንቱን ወደ ሪቬኑ መቀየር አለበት ምክንያቱም ዲፈርድ ሪቬኑ ሊያቢሊቲን ስለሚያሳይ የሆነ ኮሚትመንት እንዳለብን ስለሚያሳይ ማለት then it is amortized the amount over 5 year the period which በየአመቱ 100,000 ያደረገ amortized ያደርገዋል ይተባል ስለዚህ ለምሳሌ አሴቱን በ2 ሚሊዮን ነበር የገዛነው accumulated depreciation 400,000 ነው ለምንድን ነው 400,000 ሆነው 2 ሚሊዮንን ለ5 እናካፍል ለ5 አመት ነው ስትሬት ላይን ሳልቫጅ ቫልዩ ስለሌለው በየአመቱ 400,000 ዲፕሪሺየት ያደርጋል ስለዚህ ልክ የመጀመሪያው አመት ሲያልቅ ኮስቱ 2 ሚሊዮን ነበር accumulated depreciation 400,000 ይሆናል book value 1,600,000 ይሆናል ዜን ልክ የመጀመሪያው አመት ሲያልቅ እኚህ ሶስት ቁጥሮች ያዙልኝ እዚህ ጋር እኚህ ሶስቱን 500,000 ነበርናል ዲፈርድ ግራንት ከ500,000 ልክ አንደኛው አመት ላይ 100,000 ወደ ሪቬኑ ይቀየራል 100,000 ወደ ሪቬኑ ይቀየራል ግራንት ሪቬኑ for the year ብለን በየአመቱ 100,000 ወደ ሪቬኑ መቀየር ስላለበት ሁለተኛው ደግሞ
ሎንግ ነን ከረንት ሊያቢሊቲ ስለሆነ ከረንት ፖርሽን ኦፍ ሎንግ ተርም ሊያቢሊቲ ደግሞ እንደ ከረንት ሊያቢሊቲ መመዝገብ አለበት። ስለዚህ በቀጣይ ዓመት ወደ ሪቬኑ የሚቀየረው 100,000 ደግሞ ከረንት ሊያቢሊቲን መዘግበዋል። ስቲል ሎንግ ተርም ሊያቢሊቲ ውስጥ የሚቀመጠው የዲፈርድ አማውንት ምን ያክል ነው ማለት ነው? 300,000። ሁለተኛው ዓመት ቢሆንስ ነው? ሁለተኛው ዓመት ቢሆን ይሄ 300,000 ወዴት ይወርዳል? ወደ 200,000 ይወርዳል። ይሄ እዚህ 100,000 እንደሆነ ይወርዳል። ይሄ 100,000 እንደሆነ ይወርዳል። ስለዚህ በዚህ ከመዘገብ ነው ኔት ኢንካም ላይ ያለው ኢፌክት ምን ያክል ነው ማለት ነው? ኔት ሎስ 300,000 ያመጣል። ምክንያቱም እንደ ሪቬኑ የተመዘገበው 100,000 ነው። አኮሙሌት ዲፕሪሲዬሽኑ 400,000 ነው። ኔት ኢንካም ኢፌክቱ በ300,000 ቀንሰዋል ማለት ነው። በሁለተኛው ኦፕሽን ደግሞ ከመዘገብ ነው ኖ the cost of new asset it should be 2 ሚሊዮን ሆን ሳይገባው 500,000 ኦሬዲ እንደ ግራንት ስላገኘ ቀንሰ ኮስት ኦፍ ኒው አሴቱ በስንት ነው ሪፖርት መሆን ያለበት? በ1.5 ሚሊዮን ነው። ስለዚህ በ1.5 ሚሊዮን ሪፖርት እናደርገውና የመጀመሪያው ዓመት ምን እንመዘግባለን? ዲፕሪሲዬሽን። አሁን ደግሞ 300,000 እንዴት ነው የመጣችው? 1.5 ሚሊዮን ይቅርታ 1.5 ሚሊዮን ሲካፈል 1.5 ሚሊዮኑ 1.5 ሚሊዮን ሲካፈል ለ5 ማለት ሲካፈል ለ5 ዲፕሪሲዬሽኑ ስትሬት ላይን ሜትር ስለሆነ 300,000 ይመጣል። ስለዚህ ልክ 2015 ዲሴምበር 31 ሲሆን ቡክ ቫልዩ 1,200,000 ነው። ኔት ኢንካም ላይ ያለው ኢፌክት ምን ያክል ነው ማለት ነው? በ300,000 አሁንም ይቀንሰዋል ማለት ነው። ኢፌክታቸው ተመሳሳይ ነው። በዛኛው ብንመዘግብ በዚህኛው ብንመዘግብ ኔት ኢንካም ላይ ያላቸው ኢፌክት ተመሳሳይ። ኦኬ ለምሳሌ ግራንት ፍሮም ፓስት ሎስ ነው። አሁንም ገቨርንመንት ግራንት ላይ ነው። ኢትዮጵያን ኤርላይንስ has incurred substantial operating loss over 5 years ይላል። ስለዚህ ላለፉት 5 ዓመታት በጣም ከፍተኛ ኪሳራ አጋጥሞት ነበር። then the companies now has little liquidity remaining and it is considering bankrupt። ስለዚህ bankrupt ሊሆን ነው። ከፍተኛ የሊኩዊዲቲ ችግር ገጥሞታል። then the Ethiopian government does not want to lose the airline service and feels it has some responsibility related to the airlines loss። ስለዚህ ኃላፊነት ወስደው እንደገና ደግሞ ይሄን ማጣት የለብንም ኤርላይንሳችን ብሎ ገቨርንመንት ምን ቢያደርግ if there is agreed to provide cash grant 1 million ብር 1 ሚሊዮን ብር ለኤርላይንሱ በማበደር ይህ ብድር ወዴት እንዲሄድ ነው? ብድራቸውን እንዲከፍሉበት ያለባቸውን ዕዳ እንዲከፍሉበት 1 ሚሊዮን ብር ከገቨርንመንት ቢሰጣቸው because of the grant is give to pay the amount owed to the credit for past loss ላለፈ ዓመት ኪሳራቸው ላለፈ ዓመት የክሬዲተር አበዳሪዎቻቸው ስለሆነ የሚከፈለው ምን አድርገን እንመዘግበዋለን ማለት ነው? ካሽ ዴቢት 1 ሚሊዮን and grant revenue ክሬዲት እናደርገዋለን። ነገር ግን ወደፊት የሆነ ኮንዲሽን ቢሆን ኤርላይንሱ የሆነ ነገር ማድረግ ቢሆን ይሄንን ግራንት ስላገኘ ይሄን ማድረግ አለብህ የሚል ወደፊት የሆነ ኮንዲሽን ቢኖር if the conditions of grant indicate the Ethiopian Airlines must be satisfied in the future obligation related this grant properly ምን ነበር ሪከርድ መደረግ ያለበት? ወደፊት ኢትዮጵያን ኤርላይንስ የሆነ ነገር ማድረግ አለበት ተብሎ ቢነገረን እዚህ ጋር ግራንት ሪቬኑ ሳይሆን የምንለው ዲፈርድ ግራንት ሪቬኑ ብለን እንደ ሊያቢሊቲ መዝግበን ቅድም እንዳየነው አሞርታይዝ እያደረግነው በአመት አመት ወደ ግራንት ሪቬኑ እየቀየር ነው እንዴት ነበር። ይሄ ግን ላለፈ አመት ኪሳራ የተከፈለ ስለሆነና ወደፊት ምንም አይነት ፊቸር ኮንዲሽን ስለሌለው ሲምፕሊ ካሽ ኤንድ ዴቢት ግራንት ሪቬኑ ክሬዲት አድርገናል ማለት። ኦኬ sometimes ደግሞ ኢንዱስትሪዎች ራሳቸው ለገቨርንመንት ላንድ ሊሰጡ ይችላሉ፣ ለሲቲ አድሚኒስትሬሽን ላንድ ሊሰጡ ይችላሉ። ለምሳሌ this illustration Killen's industrial donated land to the city of Sao Paulo for a city park ለሲቲ ፓርክ እንዲሰራ ምን አድርጓል? መሬቱን ሰጥቷል። ይህ ድርጅት the land cost ምን ያክል ነበር መሬቱን የገዛው? በ80,000 ነበር። and fair market value ምን ያክል ነበር? ልክ ይሄንን አሴት ለሲቲው ለሳኦ ፖሎ ሲቲ ለሲቲ ፓርክ እንዲገነባ ሲሰጥ ፌር ማርኬት ቫልዩ 110,000 ነው። ስለዚህ ምን እናደርጋለን ማለት ኮንትሪቢዩሽን ኤክስፔንስ ብለን ዴቢት እናደርጋለን። ለምንድን ነው ኮንትሪቢዩሽን ምንለው? እየሰጠን ስለሆነ በእኛ ፋይናንሻል ስቴትመንት ላይ ኮንትሪቢዩሽን ኤክስፔንስ ብለን መዘግባለን። የሰጠነው ላንድ ኮስቱ ምን ያክል ነበር? 80,000 ነው። ጌን ኤንድ ሎስ መሬቱን እንደ ዲስፖዝ እንዳደረግነው ስለሆነ የሚቆጠረው ጌን ኦን ዲስፖዛል ስንት ይሆናል ማለት ነው? 80,000 ይሆናል። በሁለቱ መካከል ያለው ልዩነት ይህ ጌን ኤንድ ሎስ ምን ላይ ይመዘገባል? አዘር ኢንካም ኤክስፔንስ ሴክሽን ላይ ኢንካም ስቴትመንት ላይ ሪከርድ እናደርገዋለን ማለት ነው።